የኪነ ጥበብ ስራዎች ሙዚቃ ሙዚቃ ፊልም ፊልም ዳንስ ድራማ ድራማ አዝናኝና ድንቃ ድንቅ ክስተቶች ግጥም ግጥም ትረካ ትረካ ጠንካራ ማህበራዊ ኢኮኖሚያዊ ፖለቲካዊ ትችቶች የሚቀርቡበት ታማኝ ሚዲያ ፌማ ፌማ ማለት ጥበብ በህዳር 05/2015 ዓ.ም ተመረጠ በሀገር ፍቅር ቲያትር በተደረገ ወርሃዊ የሀገረ ኪን የሙግት ሜዳ የተነሱ ነጥቦችና ድባቡ በእለቱ 10ኛው የሙግት ሜዳ ደስ በሚያሰኝ ዝግጅትና ሐሳብ ተስተናግዷል። የሙያ ማህበራት ለሙያውና ለባለሙያው ምን ፋይዳ አላቸው? በሚል በተነሳ ርዕሰ ጉዳይ በእውቀት በልምድና ችሎታ በድፍረትም ጭምር በሳል አከራካሪና ለዋጭ ሐሳቦች ተነስተዋል። ክርክሩም በማያባራ ጥያቄና መልስ በጠንካራ መሟገቻ መረጃና ማስረጃዎች በአመክንዮና በመግባር ተጋግሎ እንደቀጠለ በሰዓት ውጥረት ምክንያት ያለ እንባት ተቋጭቷል። ከተነሱት ደርስ ያላቸው ገንቢ ሐሳቦች በቂ ነገር ተዘግመላቸው ለዛ ሰዓትና ቀን የተገባደደ ቢሆንም ርዕሰ ጉዳዩ ለሌላ ጊዜ በበለጠ አመክንዮዊ ሙግት እንዲቀጥልም ጥያቄ ቀርቧል። በዚህ ርዕሰ ጉዳይ መሟገታችን ፋይዳው ምንድን ነው? ጉንጭ ከማለፋት በዘለለ ተግባራዊ መፍትሄ ሊዘግድ የሚችል ሂደት ይኖራልን? የሙያ ማህበራት ለሙያውና ለአባላቱ እስካሁን ምን ፈይደዋል? ማህበራቱ እንደ ተቋም የመንግስትን ውክልና የወሰደው ፓርቲ ለዜጎች ደህንነትና ነጻነት ለሀገር ልማትና እድገት የማይመች አፋኝና የጥቂት ባለጊዜዎች መጠቀሚያ ፖሊሲ አዋጅና መመሪያ ሲያወጣና አሰራሮች ሲበላሹ ስለ ፍትህና መልካም አስተዳደር ያላቸው ሚናና የሚፈጥሩት ተጽዕኖ ምን ይመስላል? ምንስ ተሞክሮ አለ? የሙያ ማህበራት ሙያውንና አባላቱን ማሳደግ የሚችል በግልጽነት ላይ የተመሰረተ መዋቅር መተዳደሪያ ሰነድና የተቀናጀ አሰራር አላቸው? ለመሆኑ በሀገራችን ላይ ካለው ነባራዊ የአድልዎና ጥቅመኝነት ደካማ የፖለቲካ ተዋርሶ የጸዱ ናቸውን? ወደ ባለሙያው ስንሄድ ተባብሮ ተረዳድቶና ተተቻችቶ የመስራት ባህል አለው? ለዛ የሚሆን ሙያዊ ምግባር እውቀትና ችሎታ ያላቸው ባለሙያዎቻችንስ ምን ያላቸው? በሚሉ ጥያቄዎች የተጀመረው የሞቀ ሙግት በአርቲስት ጋሽ ደበሽ፣ በአርቲስት ሰለሞን፣ በጋሽ መሐመድ፣ በታዋቂው አዘጋጅ ቢንያም ወርቁ እና በመሳሰሉት ወጣትና አንጋፋ ስማቸውና ማዕረጋቸውን ባልጠቀስኳቸው የቲያትር የፊልም ዳንስ ውዝዋዜና ትምህርት ባለሙያዎች ሙግቱ ጦዞ የነበረ ሲሆን በእነዚህ የመድረኩ ፈካት የሙግቱ ከዋክብት ባለሙያዎች ድንቅ ሐሳቦች በቋንቋውበትና በንግግር ችሎታ ብቻ ሳይሆን በልምድ በእውቀት በችሎታ በጥበብ እንዲህ በየተራ ፈሰዋል። የኪነ ጥበብ ሙያ ማህበራት ያላቸው ሚና ቀላል አይደለም። ለአራቱ የቲያትር ቤቶች መመስረት እስከ ውጭ ሀገራት ድረስ ሄዶ የተለያየ ተሞክሮ ለመቅሰምና በሀገራችን ኪነ ጥበብ አሰራር አዳዲስ ዘዴዎችን ለመቀየጥ የተለያዩ የኪነ ጥበብ ስራዎች በሀገር አቀፍና ዓለም አቀፍ ፌስቲቫሎች እንዲቀርቡና እንዲተዋወቁ ለማድረግ ባለሙያዎች ስራዎቻቸው አደባባይ ወጥተው ፍሬ እንዲያፈሩ ለማስቻል ለማህበራቱ የውቅና ፈቃድ፣ ቦታ፣ ቢሮ የመሳሰሉትን ለማስፈቀድ ማህበራቱ ወሳኝ ሚና አላቸው። እስካሁን ቢሮ እንኳን የሌላቸው አንዳንድ ማህበራት ቢኖሩም ቅሉ እንደ ደራሲያን ማህበር ላሉት የአፍሪካ ደራሲያን አምባ ትልቅ አፍሪካዊ የደራሲያን ማህበር ቢሮ ለመመስረት የሚያስችል ቦታ እስከማስፈቀድ የፊልም ፖሊሲ እንዲወጣ እስከማቻል ለመሳሰሉት ቀላል ሚና ተጫውቱ። የኪነ ጥበብ ማህበራት በተለያዩ የውስጥና የውጭ ግሮች መሄድ እስካለባቸው ጥግ አልሄዱም እንጂ በማህበር ተደራጅቶ
ባንድነት በመስራት የሚገኙ ፍርቱናዎች እንደ ቀላል የሚታዩ አይደሉም። ከኪነ ጥበብ ውጪ ያሉ የሙያ ማህበራትንም ብንወስድ አንዳንዶቹ በእጅጉ የተሻሉና ልምድና ተሞክሮ ሊቀሰምባቸው የሚገቡ ሆነው እናገኛቸዋለን። ለምሳሌ የኢኮኖሚክስ ባለሙያዎችን ማህበር፣ የመምህራንን ማህበር፣ የሕክምና ባለሙያዎችን ማህበር ብንወስድ የአባላቱን መብትና ተገቢ ጥቅማጥቅሞችን ከማስጠበቅና ሙያውን ከማስከበር ጀምሮ ትልቅ ተግባራትን ሲያከናውኑ እናያለን። እንዲህ እያሉ ከተሳታፊዎቹ የሚነሱ ሐሳቦች እየተጋጋሉ ሲሆን የኢትዮጵያ ቲያትር ባለሙያዎች ማህበር ምስረታና ጉዞም ጋሽ ድበሽ እንዲህ ያስቀኛል። በደርግ ጊዜ በጀት ያዝላቸው የነበሩት 3 እና 4 የኪነ ጥበብ ማህበራት የኢትዮጵያ ደራሲያን ማህበር፣ የኢትዮጵያ ተዋናዮች ማህበር፣ የኢትዮጵያ ሙዚቀኞች ማህበር በ1983 እንዲፈርሱ ስለተደረገ ለ17 ዓመት ያህል ምንም አይነት ማህበር አልነበረም። አስተውሳለሁ በ1997 ዓመተ ምህረት ጠቅላይ ሚኒስትር አቶ መለስ ዜናዊ በተገኙበት አንድ ጥያቄ ጠየቁኝ። ሁሌም እብሰለሰልበትና ይቆጨኝ የነበረ ጥያቄ ላንድ ሚሊዮን የአዲስ አበባ ነዋሪ የተሰሩ 4 ቲያትር ቤቶች ለ7 ሚሊዮን የአዲስ አበባ ነዋሪ ይበቃል? 4 ቲያትር ቤት ብቻ ለጠቅላላ የኢትዮጵያ ሕዝብ ለዚያውም አዲስ አበባ ብቻ ያሉት ቲያትር ቤቶች እንዴት በቂ ተደርገው ይታያሉ? የሚል ቀጥሎም የራስ ቲያትር ቤት ከሀገር ፍቅር በምን ይለያል? የቆምንለት ዓላማ አንድ ሆኖ ያለ ችግሮቻችንን በማህበር ተደራጅተን ባንድነት መታገልና ለጋራ ዓላማችን ሁነኛ መፍትሄ ማምጣት እየተቻለ ስለምን በተናጠል እንቆማለን? የሚል ጥያቄ በመሰንዘሬ ያኔውኑ በኔ ሐሳብ ተመስርቶ የኢትዮጵያ ቲያትር ባለሙያዎች ማህበር እኔ የሰብሳቢነቱን ኃላፊነት ተሰጥቶኝ ተቋቋመ። ይገርማችኋል፣ ከዛ በኋላ በተደጋጋሚ ተሰባስበን ለመወያየት ተቀጣጠርን። ብዙ ጊዜ ሰው አይገኝም። አንዴ ትዝ ይለኛል በቀጠሯችን ሰዓት ኃይለኛ ዝናብ ጣለ። እኔ እዚሁ ሀገር ፍቅር አዳራሽ ብቻዬን ብጠብቅ ዝር የሚል ጠፋ። በኋላ አርፍዶ ፋንቱ ማንዶዬ ብቅ አለ። ከዛ በሰዓቱ በነበሩት ባለሙያዎች ተስፋ ስለቆረጥ ከታች ከየክበባቱ ያሉ ተተኪዎችን ማሰባሰቡን የተሻለ እንደሚሆን አሰብ። በዚሁ አጋጣሚ ነበር ከነቢኒያም ወርቁም ጋር የተገናኘ ነው። ልብ ንበል፣ የማህበራት ትልቁ ጉልበት ቁጥር ነው። ሁሉም ባለሙያዎች በማህበሩ ሲታቀፉና የየድርሻቸውን ሲወጡ ማህበሩ ግቡን ይመታል። ባለሙያዎች ተፈልገው እስኪጠሩ የሚጠብቁ ከሆነና ለማህበሩ በእኔነት ስሜት ኃላፊነት መውሰድና መስራት ካልቻሉ ለውጥ አይመጣም። ማህበር ሲባል ብዙዎቻችን ትርጉሙን አናውቀው። ትርጉሙን ልናውቀው ይገባል። ማህበር ለአንድ ዓላማ የተሰባሰቡ ግለሰቦች በፈቃደኝነትና በፍላጎት ተሰባስበው ለጋራ ዓላማቸው የሚሰሩበት ስብስብ ነው። የሙያ ማህበራቱም ባለሙያው በፈቃደኝነት በኃላፊነትና በያገባኛል ስሜት በርትቶ ካልሰራ ማህበር ሚና አይኖረውም። ለእያንዳንዱ አባል በስሙ የሚከናወን ማንኛውም የማህበሩ ተግባር ያገባዋል። ስለዚህ መጠየቅ ይገባዋል። የኪነ ጥበብ ማህበሮቻችን ሚናቸው የቀለለው ስለተበታተኑ ነው። በቲያትር ሙያ እንኳን የኢትዮጵያ ቲያትር ጥበበኞች ማህበር፣ የኢትዮጵያ ተዋናይ ማህበር አለ። በደራሲያን ማህበርም እንዲሁ የኢትዮጵያ ደራሲያን ማህበር፣ የኢትዮጵያ ሴት ደራሲያን ማህበር ሌላም አለ። እያልን እንዲህ ተበታትነናል። እንዲህ ያሉ ጠጣርና ችግሮችን ከመፍትሄዎቻቸው ጋር ያሰናኙ በመረጃና በማስረጃ የጠረቁ በልምድ የካበቱ ሐሳቦች እየተነሱ ቀጥለዋል። የሙያ ማህበራቱ ለባለሙያውና ለሙያው ከመጥቀም ይልቅ ጥቂት ግለሰቦች በስም የሚነግዱበትና የሚጠቃቀሙበት የአመራሮቹ መመከቻ ናቸው።
ከዚህም በዘለለ አንድ ባለሙያ ስራዎችን ሰርቶ ወደ መድረክ ለማምጣት በሚፈልግበት ወቅት አላስፈላጊ ቢሮክራሲ በማብዛትና ከፍ ሲልም የተለየ ጥቅም በመፈለግ እያጉላሉ ያሉት ማህበራቱ ናቸው። ማህበራቱ የመንግስት ተለጣፊ በመሆን የሙያና ባለሙያውን ነጻነት በመጋፋት ከጥቅማቸው ይልቅ እንቅፋት የሚሆኑበት አጋጣሚ ይስተዋላል ሲሉም ወጣት የኪነ ጥበብ ባለሙያዎች ቅር የተሰኙባቸው ሐሳቦች ሰንዝረዋል። እኔም ያኔ ወደ ማህበሩ አመራርነት መጥቼ በቦታው ያለውን ትክክለኛ ሁኔታ ሳልረዳ እንዲሆን ነበር የመወቅሰው። ልክ ናቸው። ሆኖም ግን ያለው ነታ ይሄ አይደለም። ብዙ ባለሙያዎች በማህበር የሚሰሩ ስራዎችን ሂደት እንኳን በቅርበት ሊገነዘቡ አልቻሉም። እኛ ውስጥ ከገባን በኋላ እየገጠመን ያለው ነት ግን ዳር ሆናችሁ እንደምትወቅሱት ቀላል አይደለም። አሁን ዋንኛ ትኩረታችን ተመልካች ያጣው ቲያትራችን ተመልካች የሚያገኝበትን መንገድ ማመቻቸት ላይ ነን። ለባለሙያው ዋናው ነገር ተመልካች ነው። ተመልካች ከሌለ ቲያትር መስራቱ ፋይዳ አይኖረውም። ተመልካቹን ለማምጣት በምን ሰራቸው ብዙ ስራዎች ጥሩ ውጤት እያየን ነው። ባለፈው የቲያትር መቶኛ አመት ክብረ በዓል ያከበርነው ለዚህ ዓላማ ነበር። ትልቅ ንቅናቄ መፍጠሩንም አይታችኋል። አሁንም እየሰራን ነው። በማህበሩ እንቅስቃሴ ትልቁ እንቅፋት የሆነው የባለሙያው ወደ ማህበሩ ያለመምጣት ነው። ባለሙያው ወደ ማህበሩ አባልነት ለመምጣትም በአባልነቱ የሚጠበቁ ተግባራትን ለመስራትም ፈቃደኛ አይደለም። የሚፈልጉትን ጉዳይ እንኳን በማመልከቻ መጠየቅ ሲገባቸው ምንም ሳይጠይቁ ነው የሚወቅሱት። ማህበሩ የራሱ አሰራር አለው። አሰራሩን መረዳት፣ ቀርቦ ማገዝ፣ አብሮ መስራት የአባላቱ ሚና ሆኖ ሳለ ባለሙያው በሁሉ ነገር እንድንለምነው ይጠብቃል። ያም ሆኖ የምንሰራውን ስራ ሁሉ ከማሳወቅና ጥሪ ከማድረግ ወደ ኋላ አላለም። አሁንም የትኛውንም አይነት ጥያቄ ይዞ ለሚመጣ አካል ሁሌም በራችን ክፍት ነው፣ ደስተኛም ነን ሲልም የቲያትር ጥበባት ባለሙያ ማህበር ተጠሪው በአዘጋጅነቱ የሚታወቀው ቢንያም ወርቁ ሐሳቡን ሰጥቷል። ዛሬ ላይ የሙያ ማህበር ማለት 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 ያለበት ነውና የሰባት ነው ይዝብራችሁ ሬ ከ21 ዓመት ጀምሮ ማህበራት ውስጥ ተሳት ሞክሪያ ነው። ለምን ብትሉ ወደ 80 ልጆች ተጋባሽ ተሰብስበን ቲያትር ሰርተን መጣለን። ባህል መንገሻ ማርሰውዬ ወይ ለማስተባበ ማርሰውዬ ይገባል። ባይለም ዙሪ ክምክም ግምገማ ለምን ልጅ ነው በጋች ላይ ግምገማ ለምን እንደመጣ ከየት እንደመጣ መጨረሻ ላይ በግ ባለፈው 15 ቀን ስለ ደርግ ስልጣን ላይ ሲመጣ የሀፓባለታሉ የሱፐርማለታሉ የራሳቸውን ቲያትር ይዘው ሊሆኑ ሲሰሩ ግምገማ ከዚህ በኋላ ያስፈልጋል ተብሎ የመጣ ማፍለኛ ነው። ከዛ ባለ እንጂ በዛ ግምገማ በሚገርማቸው ለምንድን ነው እኛ ስራ ምንገበ ስራ ለወጡ ገንዘብ ስራ ሰጠ ባህል መንገሻ ከ ያንን ለመራራት ነው ለመሻ ውስጥ ተመረጡና የሴት አስተዋጽኦ ያስፈልጋል ተብሎ መጀመሪያ ሲሰበሰቡ ከዛ የአማተር ተዋንያን ማቋቋም ማህበር ክፍል ለመሻገር ውስጥ ተመረጡና የሴት አስተዋጽኦ ያስፈልጋል ተብሎ መጀመሪያ ሲሰበሰቡ ከዛ የአማተር ተዋንያን ማቋቋም የሆኑ ልጆች በዙ ተብለ አቋቋም እዚህ ተሾመ ሙሴ ዛና የምክት ፕሬዚዳንት ሆኑ። በዛ ሰዓት 47% እዚህ ቤት ያለ 47% 50-50 ከጋለነቱ ድጋፍና 47% አሁን ሊባሰ ያን ተከራከን 20% በዛች ተናገር። በዛ ሰዓት ከነበረ ትልቁ ነገር 20% የመዝናኛ ገቢ የሚባል በዚህ የተለጠፈ ነው። ለምንድነው ልታግዘን ይገባል፣ ልትወግዘን ይገባል። አሁን ከዚያ ያቀር ምን እየሰራችሁ እያራራ ደረሳችሁ አልደረስም የደረስ መስሎ ይነት ነው ነግራችሁ ጆኒ እዚህ እኮ ስብሰባ ያለ ምርጫ ጆኒ ያሰማውን ካለ የእሱ ችግር ብቻ አለ ማለት ነው። አሁን ሀገር ፍቅር ለጥፈ እያንዳንዳችሁ ስልክ ከይኖር ወስ ደውለ ምን ብለ አደር አልሰማውን ካለ አውቆ ሆነ እሱ ነገ የእውነት ካልሰማ ለመስራት እኛ
እንደፈጥሩ ያንንም ተጣጣሙ ወያው ክብር መለስ ማለት ወዲያ ሰምጣ ሌላ እዚህ ቤት ወዲያ ሲተራመስ ግን መስዋዕት ለማኛ አምስ ሮፋርና 420 ሰው ያታየ ግን ከዛማ ነው ስለዚህ እዚህ የሆነ ነገር ትክክለኛ ናችሁ ያናደ ፋይት ማለት አብረን ነን የውረት ክርስቲያናችሁ አላችሁ አገር ፍቅር ስለሆነ መሰረታችሁ ስለሆነ ያላችሁ ሆናችሁ አሁንም ያሳያል ቅድም የተባሉ ነገሮች አሉ ቅድም የራይን ራይ ጓደኛ ነች አውራ ነገር ነች ብዙ ነገሮች ቅድም ለማህበረሰብ የገባሁት ራይን ባለው ያ ብትሆን ጉዳዮቹ አሁን ለምሳሌ ይሄ ደብዳቤ ደግሞ ማህበሩ ጋር መግባት አለበት ማህበሩ እኮ ያለው ነገር ሰው ያቀቆ ብልክ ብዬ ማስያቱ ለዚህ ስላልሆነ ብሎ ይደረግ አይደለም ደግሞ የህግ ስርዓት ነው አሁን ደግሞ አሁን እዚህ ባለማያ ሁኩቲ ገጠመኝ ለማህበሩ አስተባባሩ ነውባ ላንተ መልቀቁ ግዴታ የህግ ባለሙያው ነው ነው አንተ ግዴታ ሰብስክራይብ ላይክ ኮመንት ሼር ያድርግ ጎጃም ያረሰውን ለቦንደር ካልሸጠ ቦንደር ያረሰውን